ሰላም ውድ የቴሌቪዥን ተመልካቾቻችን፣ የዕለቱ መረጃዎች ይዘን ቀርበናል። በቅድሚያ ማርስተ ዜና። የኢትዮጵያ ሙሉ ወንጌል አማኞች ሶሎና ሙዚቃ ማህበር አቤት ጌታ ባለመላ ዝማሪ አልበም ላይ ግምገማ አደረገ። በዲሞክራቲክ ሪፐብሊክ ኮንጎ በተፈጸመው ጥቃት ሁለት ቲር ፈንድ የተሰኘ ክርስቲያን ልማት በጎ አድራጎት ድርጅት የእርዳታ ሰራተኞች መገደላቸው ተገለጸ። ከመረጃዎቹ ጋር አብሬያቸው የሚቆየውን ያስጨናቂ ሀብታሙ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች ሶሎና ሙዚቃ ማህበር አቤት ጌታ ባለመላው ዝማሪ አልበም ላይ ግምገማ አደረገ። ባልደረባችን ሮማን ከሊል ተጨማሪውን ተከታትላለች። የኢትዮጵያ ወንጌል አማኞች ሶሎና ሙዚቃ ማህበር ባለፈው ቅዳሜ ቀን 29/10/2016 ዓ.ም በዩጎ ሲቲ ቤተ ክርስቲያን ከሁለት ዓመት በፊት የወጣው የዘማሪ ያገኘው ይደግ ቁጥር 8 አቤት ጌታ ባለመላው ዝማሬን አልበምን መነሻ በማድረግ ሰፊ ውይይት አድርጓል። መርሃ ግብሩ ላይ የማህበሩ አባላት፣ ሶሎ ዘማሪያን፣ ሙዚቀኞች የተገኙ ሲሆን ፕሮግራሙን በጸሎት ተጀምሮ በዘማሪ ያገኘው ይደግ ዝማሬም ቀርቧል። ማህበሩ እውቅ ዘማሪያንና ተተኪ ዘማሪያን ታንጸው በግጥም፣ በሙዚቃ፣ በዜማ ጎልተው እንዲታዩ እድል የሚፈጥር አልፎም በዘማሪያን ላይ የሚታዩ የቅንብር ስህተቶችን ለማረጽ ይረዳል። በዚህም ዘማሪ ያገኘው ይደግ በፈቃደኝነት ዝማሬው ሂስ እንዲደረግ በመፍቀዱ መጠነኛ ሂስና ዳሰሳ ተደርጓል። ይህም የሰነዶቹ አጠቃላይ ምዘና፣ የዝማሬዎቹ ቃለ እግዚአብሔር መሰረት፣ የተዳሰሱ ርዕሰ ጉዳዮች ስፋትና አይነት፣ የመልእክቶቹ ፈያጅነት በኤቢስ አቡጋ የተጠና ሲሆን በአዳነ አስናቀ ደግሞ ከሙዚቃ አንጻር ዜማ፣ የመዝሙር አጻጻፍ፣ ቅንብር፣ ቅኝት፣ ዝማሬው ተጠንቶ በመድረኩ ላይ በጽሁፍ አስተያየታቸውን አቅርበዋል። ዝማሪ ለቅዱሳን ህይወት መታነጽ፣ ለአካሉ ሁለንተናዊ ጤንነት ከተሰጡ መንፈሳዊ ስጦታዎች መካከል አንዱ ነው። በዚህም አቤት ጌታ ባለመላው የዝማሬ አልበም አርታዮቹ በተመለከቱት ጊዜ ጥራት ባለው የመዝሙር አጻጻፍ መጻፉ፣ መዝሙሩ ስሜት ኮርካሪ መሆኑ፣ ዜማው ገላጭ በሆነ ሙዚቃ መታጀቡ፣ ኮፒ ያልተደረገ ወይም ኦሪጂናል ስራ መሆኑን ማየታቸውን በማንሳት የግጥምና የዜማ ጅረት ከውስጡ የማይጠፋውን ዘማሪ ያገኘው ይደግን በማመስገን ጥሩ ስራ በማለት ያደነቁ ሲሆን፣ አንዳንድ መዝሙሮች ግን በህዝብ መዘመር የሚችሉ መሆን እንዳለባቸው አስተያየታቸውን ለግሰዋል። ዘማሪን ዘማሪ ሊያስብለው የሚችለው መስፈርት አለ ወይ በሚል የተነሳው ጥያቄ በመድረኩ ላይ ከተነሱ ጥያቄዎች መካከል ተጠቃሽ ሲሆን፣ ሙዚቀኞች መንፈሳዊነት ጎልቶ ሊታይባቸው ይገባልም ተብሏል። ታሪክ ይቀመጥና መማሪያ ይሆናል ያለው ዘማሪ ያገኘው ይደግ መዝሙሮቻችን እየበሰሉ ይሄዳሉ፣ ብዙ መዝሙሮቻችን በዜማ ተከልለው እንጂ ግጥሞቹ ሰነፍ ናቸው በማለት በመድረኩ ላይ ተናግረዋል። አክለውም በተሰጠው አስተያየት ደስታቸውንና በታዩ ክፍተቶች በቀጣይ ለመታረም መዘጋጀታቸውን ዘማሪ ያገኘው ይደግ ለዝግጅት ክፍላችን ገልጿል። ዛሬ ይሄ አልበም አቤት ጌታ ባለመላ የሚለው ሁለት ዓመቱ ነው ከወጣ። እንዴት ዛሬ ሊነሳ ቻለ ከተባለ በእኛ በሶሎ መዘምራንና በሙዚቀኞች ማህበር አንዳንድ አልበሞችን እያነሳን እንገምግም፣ ፈቃደኛ የሆነ ሰው ጠፋና እኔ ፈቃደኛ ሆንኩ። በዛ ምክንያት ነው እንጂ ከወጣ ሁለት ዓመቱ ነው። እንደምታውቁት ደግሞ አሁን ሲዲ አይሸጥም፣ ዩቲዩብ ላይ ይወጣል። ዩቲዩብ ክሊክ ማድረግ የሚችል እና ደግሞ አንዳንድ ነገር ስለ ዩቲዩብ የሚያውቅ ሰው ብቻ ነው ሊሰማው የሚችለው። እንደ ቀደመው ጊዜ እኛ ደግነቱ ዩቲዩብ ባልነበረ ዘመን ስለጀመርን በቃ በዛ ሰው አወቀን እንጂ በጣም ከባድ ነው። በዩቲዩብ ዘመን እንዲህ አርጉልኝ፣ ሰብስክራይብ አርጉ፣ እንዲህ አርጉ፣ ላይክ አርጉ ምናምን ማለትም ነውር በሆነበት ጊዜ በዩቲዩብ ላይ ብቻ ዲፔንድ ሆኖ አንድ ሲዲ ሰው ሁሉ ይሰማዋል ብሎ ለማሰብ ትንሽ ያስቸግራል። ግን የምንችለውን ያህል አድማጮች አንዳንዶች እየገቡ ይሰሙናል እና ያ ነው የተገመገመው። እኔ ደግሞ በተሰጡኝ አስተያየቶች በጣም ተደስቼ ለካ እንደዚህ የንስር አይን ያላቸው ደግሞ በግጥምና በዜማ ላይ እንዲህ አይተው ሊተቹ ላሄሱ የሚችሉ አሉ ወይ ብዬ ተገርሚያለሁ። ቤተክርስቲያን ምንም የሌላት ነገር ቢኖር አሁን ሙያው ያለው ወይም ጸጋው ያለው ያ ሰው የለንም። በብዛት እነኚህ ሰባኪዎቹን ወይም አስተማሪዎቹን ነው እስቲ በዚህ ጉዳይ ላይ ተናገሩ ብለን የምንላቸው ስለ ግጥም ስለማያውቁ ስለ ዜማም ስለማያውቁ አንዳንድ ጊዜ በቃ የተሳሳተ። እነዚህ ልጆች ግን በጣም የሚገርሙ ወንድሞች ናቸው። ወንድሜ ይብሳና ወንድሜ አዳነ አስናቀ ናቸው። በጣም ግሩም ግሩም
ግሩም አስተያየት ነው ያቀረቡት። በእለቱ ለቀረበው አልበም ጥናት እንዳደረግ እድል ሲሰጠኝ ደስተኛ ነበርኩ። አብዛኛው ጊዜ ዘማሪያን ደፍረው ዘማሪዎቻቸው እንዲዳሰሱ ፍቃደኛ አይሆኑም። ነገር ግን ይህ ቢለመድ መልካም ነው ያሉት ደግሞ የዘማሪው ሂስ ዳሰሳ ጥናት ጽሑፍ አድራጊና አቅራቢ የሆኑት ኤቢሳ ቡጋና አዳነ አስናቀ ሐሳባቸውን አጋርተውናል። ኤቢሳ ባላለው ኤቢሳ ቡጋ ባላለው እንግዲህ የዘማሪ አገኘው ይደግን 8ኛ አልበም ስነ ጽሑፋዊና ነገረ መለኮታዊ ሂስ እንዳቀርብ ኢንቫይት ሲደረግ ወይም ግብዣው ሲመጣ ሁለት የተደባለቁ ስሜቶች ነበሩኝ። አንደኛው ጥርጣሬ ነው። በርግጥ ይሄ እድል እየተሰጠኝ ነው ለኔ? ምክንያቱም የኔን እድሜ ያክል በአገልግሎት የቆየ ሰው ለክርስቶስ ማህበር ብዙ አበርክቶት ያለው ሰውን ግዙፍ ሰውን አንጋፋ ዘማሪን አልበም ሪቪው የማድረግ እድሉ አስደንግጦኛል፣ አስፈርቶኛል። ሁለት ግን ያው እድሉ ደግሞ በጣም ስለገዘፈ የኔም ዝግጅት ኢኳሊ መተለቅ እንዳለበት እንደዛ አይነት ጫና ነበረው። ግን ደስተኛ ሆኜ ነው የተቀበልኩት። አዳነ አስናቀ እባላለሁ። ተወልጄ ያደግኩት አርባ ምንጭ መካነ ኢየሱስ ነው። አርባ ምንጭ መካነ ኢየሱስ መነሻዬ ነው። አርባ ምንጭ መካነ ኢየሱስ በልጅ በነበርኩ ጊዜ ሲያገለግሉ በተለይ በዝማሬና በሙዚቃ ሲያገለግሉ የነበሩ እንደነ በላይነ ኃይል ስማቸው መጥቀስ ፈልጋለሁ እና አብርሃም ካዱ እና አብድራህማን ሁሴን የሚባሉ ዘማሪዎች ዝማሬ መታረም እንዳለበት ወይም ታርሞ ጊዜ ተወስዶበት መሰራት እንዳለበት አስተምረውኛል። በተለይ ወንድሜ በላይነ ሙዚቀኛም ነው፣ በጣም ግሩም ሙዚቀኛ ነው። የሚሰራቸው ዜማዎች በጣም ፕሮፌሽናል ዜማዎች ናቸው። ኢንፍሉዌንስ አድርጎኛል። ይህን እያየው ነው ያደግኩት፣ እየዘመርኩም ነው ያደግኩት። በኋላ ወደ አዲስ አበባ መጣው። እንጦጦ መካነ ኢየሱስ ደግሞ እንደነ ዮናስ ጎርፌ የመሳሰሉ ትልልቅ ሙዚቀኞች ጋር የመገናኘት እድል አግኝቻለሁ። ከዛ ሙዚቃ ትምህርት ቤትም ገብቼ ተምሬያለሁ፣ በዲግሪም በማስተርስም። በእነዚህ ሁሉ ሂደት እኔ የተማርኩት ቤተ ክርስቲያን የዝማሬን አገልግሎት ሲሪየስሊ መያዝ ያለባት አገልግሎት ነው። በተጨማሪም የኢትዮጵያ ወንጌል አማኞች ሶሎና ሙዚቃ ማህበር ዳይሬክተር የሆኑት እዮብ በረከት ማህበሩ ዘርፈ ብዙ ስራዎች በመስራት ላይ እንደሚገኝ አንስተው ዘማሪያንን ለማበረታታት ፕሮግራሙ እንደተዘጋጀ ተናግረዋል። እዮብ በረከት እባላለሁ። የኢትዮጵያ ወንጌላውያን ሶሎ መዘምራንና ሙዚቀኞች ማህበር ዳይሬክተር ሆኜ እያገለገልኩ ነው። እንግዲህ ማህበራችን የተለያዩ ስራዎችን ይሰራል። በተለይ የዘማሪዎች ህብረት መኖሩ እንግዲህ በተለያዩ አገልግሎቶች ውስጥ የሚነሱ እንደ ቅሬታ የሚነሱ ነገሮች አሉ። ስለዚህ ያው እንግዲህ ቅሬታ ይነሳበታል ከተባለ ስራ እንቅስቃሴ አለ ማለት ነው። ስለዚህ ያሉትን መልካም ነገሮች የማጠንከር በተለይ ደግሞ በህብረት ስንሆን እነሱን ነገሮች ወደሚፈለገው ደረጃ ለማድረስ በጣም እድል ይሰጣል። ምክንያቱም አንዳችን ጋር የሌለ ነገር አንዳችን ጋር ስላለ መጽሐፍ ቅዱስን በአካል ሊያስቀምጥበት ምክንያት የአንዳችን ሚና ሌላ፣ የሌላኛችን ደግሞ ሌላ ስለሆነ ስለዚህ በእንደነዚህ አይነት ነገሮች ውስጥ ያሉብንን ደግሞ እንደ ድካም የሚነሱብንን ነገሮች በመነጋገር አንዱ የአንዱን ክፍተትን በመሙላት ጭምር የተሻሉ ነገሮች ምክንያቱም ታሪክ ይጠይቀናል። ሁል ጊዜም ቢሆን ሰው ሲወድም ሳይወድም ታሪክ ይሰራል። ታሪኩን መምረጥ ግን መብት አለው፣ ወይም ታሪኩን መምረጥ ይችላል። ስለዚህ ይህን ታሪክ መምረጥ የምንችለው በተሰጠን ዘመን ውስጥ ነው። ስለዚህ በዚህ ዘመን ተብሎ ሲነሳ የዝማሬ አገልግሎት ውስጥ እነማን ነበሩ፣ ማን ምን አበረከተ ተብሎ ያው ይቀመጣል። አደራ ነው፣ ታሪክ ነው ይቀመጣል። ስለዚህ የተቀበልነው ነገር አለ። ምክንያቱም የትውልድ ቅብብሎሹ ረጅም ስለሆነ ማለት ነው። ዝማሬ ዛሬ ላይ የተጀመረ አገልግሎት አይደለም። ከመጽሐፉም ጀምሮ ፕላስ በታሪካችን ውስጥ በኢትዮጵያ የወንጌላውያን ታሪክ ውስጥ ማለት ነውና ስለዚህ ይሄኛውን ነገር በዚህ ዘመን ላለው ኃላፊነት አለብኝ አደራ አለብኝ ብሎ የራሱን ወይም ደግሞ የራሳችንን ፍላጎት ብቻም ሳይሆን አንደኛ መጽሐፍ ቅዱስን መሰረት ያደረገ ፕላስ ደግሞ ቴክኒካዊ ጉዳዮችም ደግሞ በጣም ሪች የሆኑ ነገሮች እንዲሰሩ ነው የምናስበው። መጋቢ ጸሐፊ የሆኑት መርአያ ንጉሴ በበኩላቸው የማህበሩ ዓላማ መዝሙሩ ለህዝብ በሚቀርብበት ጊዜ የሚያንጽ የወንጌል አማኞችን በሚገባ የሚወክል እንዲሆን ሂሶችን እንዲደረጉ ማደፋፈር ነውም ብለዋል። መርአያ ንጉሴ ይባላለሁኝ። መጋቢ ነኝ፣ ጸሐፊ ነኝ። አላማው ምንድን ነው? መዝሙር ወደ አደባባይ በሚወጣበት ለህዝብ በሚወጣበት ጊዜ ያ የሚወጣው መዝሙር የሚያንጽ ደግሞ የወንጌላውያንን አማኞችንም ማህበረሰብ በሚገባ የሚወክል መሆኑ የተረጋገጠ እንዲሆን
ሂሶች እንዲደረጉ ማደፋፈር ነው። ወንድማችን ይሄንን አድርጓል። የሚተች ነገር ካለው ይተች፣ የሚነቀፍ ካለው ነገር ይነቀፍ፣ የሚስተካከልም ነገር ካለው ይስተካከል። ለዚህም ደግሞ ሰዎች ተሰብስበው በአደባባይ አስተያየት ይስጡበት፣ ሙዚቃውንም በተመለከተ ግጥሙንም በተመለከተ ስነ መለኮቱን በተመለከተ የሚለው ነገር ነው። በጣም ስኬታማ ጊዜ ነበረ። ወረቀት አቅራቢዎቹ በጣም ጥሩ ነገር አቅርበውልናል። ተሳታፊዎቹም አንዳንድ አስተያየቶችን ሰጥተውናል። የባሌ ጎባ ሙሉ ወንጌል ቤተ ክርስቲያን የተመሰረተችበትን 50ኛ ዓመት የወርቅ ኢዮቤልዩ ፕሮግራም አካሄደች። ጽጌሬዳ ዓለሙ ዝርዝር አላት። የባሌ ጎባ ሙሉ ወንጌል አማኞች ቤተ ክርስቲያን የተመሰረተችበትን 50ኛ ዓመት የወርቅ ኢዮቤልዩ የምስጋና ፕሮግራም ተካሂዷል። ከምስረታውም ጀምሮ በወቅቱ የነበሩ አገልጋዮችና ወገኖች በአዲስ አበባ ተገኝተው የህብረት ጊዜ አድርገዋል። የባሌ ጎባ ሙሉ ወንጌል ቤተ ክርስቲያን በተመሰረተችበት ጊዜ በወቅቱ በሙሉ ጊዜ አገልጋይነት የተመደቡት የአሁኑ የኢትዮጵያ ወንጌል አብያተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ አብዶ ነበሩ። በመርሃ ግብሩ ላይም የተገኙት ፓስተር ጻድቁ በወንጌል ምክንያት በወገንም በጠላትም በመንግስትም በርዕዮተ ዓለምም ጭምር የተሰደድንበትን ጊዜ እግዚአብሔር አሳልፎ ዛሬ አኖረን በስተን መገናኘት በመቻላችን እግዚአብሔር ብቻ ይመስገን ብለዋል። በወቅቱም በአካባቢው ከነበሩት ሁለት ክርስቲያን ወንድሞች ጋር ህብረት በማድረግም የተጀመረችው የባሌ ጎባ ሙሉ ወንጌል ቤተ ክርስቲያን ዛሬ የኢየሱስ ክርስቶስን ወንጌል በባሌ፣ አርሲ፣ ሶማሌ ክልልና ድፍን ምስራቅ ኢትዮጵያን እየሰበከች ትገኛለች። ከአዲስ አበባና አካባቢው እንዲሁም ከባሌ ድረስ የመጡ ከ1966 ዓ.ም እስከ ወቅቱ የነበሩ 1970ዎቹ አጋማሽ ድረስ የነበሩ ወንድሞች በምስጋና በዓሉ ላይ ተገኝተዋል። እግዚአብሔር የጸሎት ጥያቄያቸውን መልስ ፓስተር ጻድቁና ሌሎች ወዳጆቻቸውን ልኮ እንዴት አካባቢውን እንዳሰበ ለማስታወስ ስለ ሁሉም አመስግነዋል። ፕሮግራሙ በምስጋና፣ በዝማሬ፣ በግጥም የእግዚአብሔርን ቃል ጊዜና ምስክርነት ጊዜ ያካተተ ነበር። በስፍራው የተገኙ ቀደምት የቤተ ክርስቲያኒቱ አባላትም የተሰማቸውን ደስታ ገልጸዋል። ከትንሿ መንደር የተጀመረው ጉዞም ብዙ ፍሬ እንደተገኘና አንዳንዶች ይህንን ቀን ሳያዩ ቢያንቀላፉም ዛሬ ስለ ወንጌል እየታገሉ እንዳሉ ተገልጿል። መረጃውን ከክርስቲያን ዜና አገኘ ነው። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ በተፈጸመ ጥቃት ሁለት ቲርፈንድ የተሰኘ የክርስቲያን ልማት በጎ አድራጎት ድርጅት የእርዳታ ሰራተኞች መገደላቸው ተገለጸ። የበጎ አድራጎት ሰራተኞች በአገሪቱ ምስራቃዊ ግዛት በሰሜን ኪቩ ዋና የንግድ ማዕከል በሆነው ቡተምቦ በኮንቫይ ሲጓዙ ነው ጥቃቱ የደረሰባቸው። ቲርፈንድ የበጎ አድራጎት ሰራተኞች አሳዛኝ ሞት፣ በጣም አዝኛለሁ ያለ ሲሆን በአገሪቱ የሚገኙት የተቀሩትን ሰራተኞቻቸውን ደህንነት ለመጠበቅ እየሰራ መሆኑንም ገልጿል። የዲሞክራቲክ ሪፐብሊክ ኮንጎ የፖለቲካ መሪዎች በዓለም አቀፍ ሕግ በተደነገገው መሰረት የእርዳታ ሰራተኞችን እንዲያከብሩና እንዲጠብቁ እና አስፈላጊው ተልኳቸውን እንዲወጡ ደህንነታቸውን እንዲያረጋግጡ ጠይቋል። ቲርፈንድ የዲሞክራቲክ ሪፐብሊክ ኮንጎን ሕዝብ ለማገልገል ከራስ ወዳድነት ነፃ በሆነ መንገድ በሚሰሩ የሰብአዊ እርዳታ ሰራተኞች ላይ የደረሰውን ይህን አሰቃቂ ጥቃት በማያሻማ መልኩ ያወግዛልም ብሏል። ቲርፈንድ በዲሞክራቲክ ሪፐብሊክ ኮንጎ ከየትኛውም የፖለቲካ ድርጅት ገለልተኛ የሆነ የእርዳታ ድርጅት መሆኑንም ገልጿል። ሰሜን ኪቩ ከ2021 ጀምሮ በኮንጎ ታጣቂ ኃይሎች ወይም ፋርዲሲ እና ኤም 23 አማጺ ቡድን መካከል በተደረገው ጦርነት ከፍተኛ ሰብአዊ ቀውስ ማስከተሉን ዘገባዎች የሚያነሱ ሲሆን ባለፈው ወር የተባበሩት መንግስታት የጋራ ሰብአዊ መብት ጽህፈት ቤት በሰላማዊ ሰዎች ላይ እየደረሰ ያለውን መፈናቀልና በአንዳንድ የሰብአዊ ድርጅቶች በጸጥታ ችግር ሳቢያ ስራቸውን ማቋረጣቸውን አሳስቧል ሲል ክርስቲያን ቱዴይ በዘገባው አስታውሷል። መረጃውን ከየክርስቲያን ዜና አገኘ ነው። በአውስትራሊያ ጎልድ ኮስት በተደረገ ክርስቲያናዊ ፕሮግራም በመቶዎች የሚቆጠሩ ሰዎች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው መቀበላቸው ተገለጸ። ሮማን ከሊል ተጨማሪ አላት። በመዝናኛ ፕሮግራሞችና በምሽት ህይወቷ በምትታወቀው የኪውንስላንድ ጎልድ ኮስት የተዘጋጀው መንፈሳዊ ፕሮግራም የብዙ ሰዎች ትኩረት የሳበ ነበር። ሉክ አፕ ሴሌብሬሽን በተሰኘውና በእውቁ ወንጌላዊ ቢሊ ግራም የልጅ ልጅ ዊል ግራም በተዘጋጀ ፕሮግራም ላይ በመቶዎች የሚቆጠሩ ሰዎች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ለመቀበል ወስነዋል።
የፍራንክሊን ግራም የመጀመሪያ ልጅ የሆኑት ዊሊ ግራም ፕሮግራሙን መርተውም ነበር። ብዙዎች ወደ እግዚአብሔር የሚያደርሱ የተለያዩ መንገዶች እንዳሉ ይናገራሉ። ነገር ግን እርሱ ልክ አይደለም። ኢየሱስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ማንም ወደ አብ አይሄድም ሲል ተናግሯል። ወደ እግዚአብሔር የሚወስደው ብቸኛ መንገድ ልጁ ኢየሱስ ክርስቶስ ነው ሲሉ ዊሊ ግራም ወንጌልን ለተሰበሰቡት ታዳሚያን ሰብከዋል። በመቶዎች የሚቆጠሩ ሰዎች በህዝብ ፊት ኢየሱስን እንደ ግል አዳኛቸው አድርገው እንደተቀበሉና በፕሮግራሙ ላይ ከ380 ቤተ ክርስቲያናትና ከ1000 በጎ ፈቃደኞች በላይ እንደተሳተፉ የዊሊ ግራም ኢቫንጀሊስቲክ አሶሲሽን አስታውቋል። የነበረው ፕሮግራምም ስለ ክርስትናና ስለ ምስክርነት ትምህርት የተሰጠበትም ነበር። በስፍራው የነበረ አንድ የጸሎት አማካሪ እንደተናገረው ፕሮግራሙ እንደ ሪቫይቫል ነበር። እዚህ ከነበርኩበት ጊዜ አንስቶ እንደዚህ አይነት ነገር አጋጥሞኝ አያውቅም። ፕሮግራሙ ህይወትን ቀያሪ ነበር። ከነፍሳት መዳን የሚበልጥ ተአምር የለም እና እኛ ብቻ ሳይሆን ሰማይም በደስታ እንደተሞላ አውቃለሁ በማለትም ተናግሯል። ከፕሮግራሙ በኋላ ሐሳባቸውን የሰጡት ዊሊ ግራም እግዚአብሔር በኃይል ሲንቀሳቀስ ነበር፣ የእግዚአብሔርን ፍቅር በስፍራው ለነበሩት ከ4600 በላይ ሰዎች ሳካፍል በመቶዎች የሚቆጠሩ ሰዎች እምነታቸውን እንደ ተስፋቸው በኢየሱስ ላይ ለማኖር ተስማምተዋል በማለት አዲስ ጌታን ለተቀበሉ ሰዎች ጸሎት እንዲደረግ ጠይቀዋል። በመርሃ ግብሩ ላይ ከስብከት በተጨማሪ የአምልኮ መርሃ ግብር እንደነበረም ክርስቲያን ፖስት ዘግቧል። ተመልካቾቻችን ለዛሬ የተያዝናቸው ዜናዎች ወደ መጨረሻው ስናልፍ በቻይና የሚገኙ ተቀጣሪዎች አለቆቻቸውና አብሯቸው የሚሰሩ ሰዎችን ለገበያ ማቅረባቸው መነጋገሪያ ሆኗል። ባልደረባችን ጽጌረዳ አለሙ ተጨማሪ አላት። በቻይና ሰራተኞች ያለቆቻቸውንና አብሯቸው የሚሰሩ ሰዎችን እንዲሁም የሚሰሩትን ስራ ስም በመዘርዘር በበይነ መረብ ለንግድ አቅርበዋቸዋል። ብዙዎችም ገበያውን በግርምት እያዩት ይገኛሉ። ሁሉም ስራዎች ጭንቀትን ያስከትላሉ። ነገር ግን ከአለቃ ጋር ያለ ግንኙነት ስራን እያሻከረ ሲመጣ የስራው ጭንቀት ከመደበኛው ከፍ ማለቱ አይቀሬ ነው። እናም የሚሰማቸውን ጭንቀትና ድብርት ለመወጣት ነው አንዳንድ ሰራተኞች አለቆቻቸውንና አብሯቸው የሚሰሩ ሰዎችን እንዲሁም ስራቸውን ጭምር ወደ በይነ መረብ ንግድ ያወጡት። እናም አለቃይና አብሮኝ የሚሰራው ሰው በዚህ ዋጋ ልትገዙኝ ትችላላችሁ በማለትም የሚለጥፉት አገልግሎት ላይ የዋሉ እቃዎች በሚሸጡበት ዚያኑ በተሰኘው በአሊባባ በይነ መረብ ላይ ገጽ ላይ ነው። የንግዱ ዓላማም የስራ አማካኝነት የሚፈጠር ጭንቀትን ለመቀነስ ያለመ ነበር። እንደ ሳውዝ ቻይና ሞርኒንግ ስታር በይነ መረብ ላይ ለግዢ የተለጠፉት አናዳጅ አለቆች አስጨናቂ ስራዎች እና ያልተወደዱ የስራ ባልደረቦች ናቸው። አንድ ተጠቃሚ ስራዋን በ91,000 ሩቢ እንደምትሸጥ ያስታወቀች ስትሆን ማንም ለመግዛት ቢስማማ ያወጣውን ወጪ በ3 ወር መልሶ እንዲያስገኛት አስታውቃለች። ሌላው ደግሞ አሽሙር በመናገር በጣም ጥሩ የሆነ የስራ ባልደረባዬን በ300,999 ሩዋን ብትገዙኝ እንዴት አብራችሁ ልትሰሩ እንደምትችሉና እንዴት ማምለጫ እንደማትሆኑ የሚያሳዩችሁ 10 ነጥቦችን አጋራችኋለሁ በማለት ተለጥፏል። ሌላው ሶስተኛ ግለሰብ ደግሞ አስጨናቂ አለቃ ያለውም አለቃውን በ500 ዩዋን ለመሸጥ እንደሚስማማ የአለቃውንና የእርሱ አለመጣጣም ያለቃውን ወቀሳ ማብዛት ጠቅሶ ለጥፏል። ይህም ገበያ ግልጽ በሆነ መንገድ እንደ ቀልድ የሚደረግ ሲሆን ሻጮቹም ሰዎች የምር አለቃ አሊያም የስራ ባልደረባ የሚሸጥ መስሏቸው ክፍያ እንዳይፈጽሙ ጥንቃቄ ይደረጋል። ተጠቃሚዎቹም ሲናገሩ በስራዬ ያለኝን ንዴት ለመወጣት እንዴት ምን ለምን ለማለት ለመወጣት እንጂ ማንንም ለማንም ለመሸጥ እየሞከርኩ አይደለም በማለት ተናግረዋል። መረጃውን ከኤንዲቲ አገኘ ነው። ተመልካቾቻችን ለሰዓቱ የነበረን መረጃ ይህን ይመስል ነበር። ከመረጃዎቹ ጋር አስጨናቂ ሀብታሙ ከእናንተ ጋር ነበር። ከመላ ስቱዲዮ ባለሙያዎች ጋር በመሆን ከቀሪዎች ቴሌቪዥን መሰናዶች ጋር መልካም ቆይታ።